ሃይ ከድር ነኝ። ዛሬ አርክ ማፕ ሶፍትዌርን ተጠቅመን እንዴት የአንድን ፖሊጎን ኤሪያ እና ፔሪሜትር ሜዠር ማድረግ እንደምንችል ነው ማሳያችሁ። እሱን ለማድረግ መጀመሪያ አርክ ማፕ ሶፍትዌርን መክፈት አለብኝ። እንዲሁም ኤሪያ እና ፔሪሜትር የምልካለትን ፖሊጎን ሎድ ወይም አድ ማድረግ አለብኝ። አርክ ማፕ ሶፍትዌርን ከፍቻለሁ እንደምትመለከቱት። በመቀጠል ዳታውን አድ አደርጋለሁ። እሱ ለማድረግ ዳታ ላይ ክሊክ አድርጌ ኤሪያ እና ፔሪሜትር ካልኩሌት ማድረግለትን ፖሊጎን ሴሌክት አድርጌ አስገባለሁ። እኔ ኦሮሚያ ሪጅን ለሚለው ፖሊጎን ነው ኤሪያ እና ፔሪሜትር ሴሌክት ካልኩሌት ማድረግ የምፈልገው። ስለዚህ እሱን መርጬ አድለዋለሁ። እንደምትመለከቱት እዚህ ዳታ ፍሬም ላይ ዲስፕሌይ ሆኖልኛል። በመቀጠል ቴብል ኦፍ ኮንቴንትስ ላይ በመሄድ ኦሮሚያ ሪጅን የሚለው ፖሊጎን ላይ ራይት ክሊክ አድርጌ ኦፕን አትሪቢዩት ቴብል ላለሁ። እንደምትመለከቱት አትሪቢዩት ቴብል ተከፍቶልኛል። በመቀጠል ቴብል ኦፕሽንስ ምትለው ላይ ክሊክ አደርጋለሁ። ከዛን አድ ፊልድ ምትለው ላይ ክሊክ አደርጋለሁ። ከዛን የፊልዱ ኔም እዚህ ጋር አስገባለሁ ማለት ነው። ኤሪያ ለዋል የመጀመሪያው ዳታ ታይፑን ደብል አደርገዋለሁ። ፊልድ ፕሮፐርቲስ ላይ ፕሪሲዥን እና ስኬል። ፕሪሲዥን ማለት ነምበር ኦፍ ዲጂት ነው። ስኬል ሲሆን ደግሞ ነምበር ኦፍ ዴሲማል ፕሌስ ማለት ነው። ፕሪሲዥኑን ይሄን 9 ላድርገው። ስኬሉን ደግሞ 5 ላድርገውና ኦኬ ልበለው። በተመሳሳይ ሁኔታ ፔሪሜትር ሚል ፊልድም አደረጋለሁ። ፔሪሜትር ዳታ ታይፑን ደብል አደርገዋለሁ። ፕሪሲዥኑን 9 ስኬሉን 5 አደርገዋለሁ። ዘን ኦኬ። እንደምትመለከቱት ኤሪያ እና ፔሪሜትር የሚሉ ፊልዶችን አድርጌያለሁ። በመቀጠል ኤሪያ ካልኩሌት ማድረግ ከፈለኩ ኤሪያ የሚለው ላይ ራይት ክሊክ በማድረግ ካልኩሌት ጂኦሜትሪ የምትለዋን ኦፕሽን ሴሌክት አደርጋለሁ። እዚህ ጋር ካልኩሌት ማድረገውን ጂኦሜትሪ ፕሮፐርቲ ሴሌክት አደርጋለሁ። ካልኩሌት ማድረግ የምፈልገው ኤሪያ ነው። ኤሪያ መርጣለሁ። እዚህ ጋር ኮኦርዲኔት ሲስተም ላይ ዩዝ ኮኦርዲኔት ሲስተም ኦፍ ዘ ዳታ ሶርስ እና ዩዝ ኮኦርዲኔት ሲስተም ኦፍ ዘ ዳታ ፍሬም ይላል። ዩዝ ኮኦርዲኔት ሲስተም ኦፍ ዘ ዳታ ሶርስን ሴሌክት ባደርግ የዳታ ሶርስ ኮኦርዲኔት ሲስተም ምንድነው? ጂኦግራፊክ ኮኦርዲኔት ሲስተም ነው። ጂኦግራፊክ ኮኦርዲኔት ሲስተም ከሆነ ደግሞ ሜዠር ማድረግ አልችልም። ስለዚህ ምን ማድረግ አለብኝ? ዩዝ ኮኦርዲኔት ሲስተም ኦፍ ዘ ዳታ ፍሬም የሚለውን ሴሌክት ማድረግ አለብኝ። ምክንያቱም የዳታ ፍሬም ኮኦርዲኔት ሲስተም ፕሮጀክተር ኮኦርዲኔት ሲስተም ስለሆነ ነው። ወይንም ደግሞ የዳታ ሶርሴን የዳታዬን ኮኦርዲኔት ሲስተም ከጂኦግራፊክ ኮኦርዲኔት ሲስተም ወደ ፕሮጀክተር ኮኦርዲኔት ሲስተም ቀይሬ መስራት ይችላልው። እሱ ሌላ ኦፕሽን ነው። አይ ዩዝ ዘ ኮኦርዲኔት ሲስተም ኦፍ ዘ ዳታ ፍሬም። እዚህ ጋር ደግሞ ዩኒቱን ዲፋይን ማድረግ ይችላልው። አውትፑት ዩኒቱ ኢን ሄክታርስ ነው፣ በስኩዌር ኪሎ ሜትር ነው፣ በምትፈልጉት። እኔ አሁን የምፈልገው በሄክታርስ ነው። ደን ኦኬ ለዋለሁ። እንደምትመለከቱት ኤሪያውን ካልኩሌት አድርጎልኛል። በተመሳሳይ ሁኔታ ፔሪሜትሩን ካልኩሌት ለማድረግ ፔሪሜትር ፊልድ ላይ ሄጄ ራይት ክሊክ አደርጋለሁ። ካልኩሌት ጂኦሜትሪ እዚህ ጋር ፕሮፐርቲ የሚለው ላይ ምን አደርጋለሁ? ፔሪሜትር መርጣለሁ። በተመሳሳይ ሁኔታ ዩዝ ኮኦርዲኔት ሲስተም ኦፍ ዘ ዳታ ፍሬም ለዋለሁ። ዘን ዩኒቱም ደግሞ በኪሎ ሜትርስ በሜትርስ በፈለጋችሁት፣ እኔ በኪሎ ሜትር የምፈልገው። ዘን ኦኬ ለዋለሁ። እንደምትመለከቱት ፔሪሜትሩን ካልኩሌት አድርጎልኛል ማለት ነው።